ከታሳስ 2006 ዓ.ም ድረስ በተከናወነው የወሰን ማካለል ስራ የአካባቢው አስተዳደርና ህብረተሰብ በንቃት እንዲሳተፍበት በማድረግ በተሰራው የማግባባት ስራ ህዝበ ውሳኔ ከተካሄደባቸው ቀበሌዎች ውስጥ አብዛኛዎቹ ቀበሌዎች የወሰን ማካለል ስራው ስኬታማና ውጤታማ በሆነ መንገድ ማጠናቀቅ ተችሏል። እነሆ ዛሬ ይህንን ችግር በዘላቂነት ለመፍታት የሚያስችል የስምምነት ፊርማ ላይ ደርሰናል። በዛሬው ዕለት ከ2004 ጀምሮ በሁለቱ ክልል የአካባቢ መንግስታት፣ የፌዴራል አካላት እና በህዝቡ የጋራ ጥረት ስምምነት ላይ ደርሰው ወደ ተግባር የገቡትን አካባቢዎች ጨምሮ በሰባት ዞኖች በ33 ወረዳዎች ስር በሚገኙ 147 ቀበሌዎች እና መንደሮች መካከል የአስተዳደራዊ ወሰን የማካለል የፊርማ ስነስርዓት በዛሬው ዕለት ይከናወናል። በዚህ ታሪካዊ ቀን በተለይ በሁለቱ ክልል አዋሳኝ አካባቢዎች የአስተዳደራዊ ወሰን ለማካለል በተደረጉ ጥረቶች በተለያዩ ምክንያቶች በተነሱ ግጭቶች የተጎዱ ወገኖችን በማሰብና ወንጀሉ የተሳተፉትን በህግ ተጠያቂ ማድረግ የሚያስችል የቃል ኪዳን ሀሳብ ልባችን ውስጥ ሆነን የምንፈራረመው ነው። በአዋሳኝ አካባቢዎችም በተመሳሳይ ጉዳዮች ላይ የሚነሱ ጥያቄዎች እንኳ ቢኖሩ ምንም አይነት ጉዳት ሳያደርሱ በሰለጠነ መንገድ ለመፍታት በህገ መንግስታችን ላይ ተመስርተን ችግሮችን ለማቃለል የሚያስችል ትምህርት የወሰድንበት እንደሆነ ሁላችንም የተገነዘብነው ነው። የዛሬው ታሪካዊ የስምምነት የፊርማ ስነስርዓት በሁለቱ ክልሎች አዋሳኝ አካባቢዎች ግጭቶችን በመጫር ለሚነግዱ አካላት የአስተዳደራዊ ወሰን የማካለል አጀንዳን በማንሳት ህዝቡን ለማጋጨት እንዳይጠቀሙበት የሚያደርግ በመሆኑ በህዝቦች ጉዳት የሚያገኙት ትርፍ እንደሚቋረጥ በልበ ሙሉነት መናገር ይቻላል። በእርግጥ የአመራር ቁርጠኝነትና የህዝብ የሰላም ፍላጎትና ዝግጁነት የሁለቱ ህብረት የሚቃጡ አፍራሽና የጥፋት ድርጊቶች ቢኖሩም በትግልና በጋራ ህብረት የምንመክታቸው እንደሚሆን ማረጋገጥ ይቻላል። በተግባርም የተስማማንበትን ተግባራዊ በማድረግ ህዝቡን የምንከስበትና አካባቢውን የሰላም ቀጠና የምናደርግበት ሁኔታ ይፈጠራል የሚል ታላቅ ተስፋ በመያዝ የሚካሄድ የፊርማ ስነስርዓት ነው። ሚኒስትር ክቡር አቶ አብዲ የሶማሌ ክልል የክልላዊ መንግስት ፕሬዝዳንት፣ ክቡራን ሚኒስትሮች፣ ክቡራን የመንግስት ከፍተኛ ኃላፊዎች፣ በቅድሚያ በኦሮሚያና በሶማሌ ክልል አጎራባች አካባቢዎች ላይ የተፈጠረውን ችግር ለመፍታት ከብዙ ድካምና ውጣ ውረድ በኋላ ዛሬ በስምምነት ለመፍታት ለዚህ ቀን እና ዚህ ላይ በመድረሳችን የተሰማኝን ደስታ ለመግለጽ እወዳለሁ። ከክልልም አልፎ አገራዊ አጀንዳ እንዲሁም ወጣ ብሎ የተለያዩ ወጣ ያሉ ሚዲያዎች አጀንዳ ሆኖ የከረመው የሶማሌና የኦሮሚያ አርብቶ አደሮች ድንበር አካባቢ ላይ የተፈጠረው ግጭት ረጅም ጊዜ ያስቆጠረ፣ ብዙ ኪሳራ እና ውድመትን ያስከተለ ግጭት ነው የነበረው። በተለይም ባለፉት 10 ዓመታት
بنني أغرابات أكابا بيشلاي بزوجة غروش عندنا برو كل شيء نم من رجعنا زبو يزعج يم بيهون كبزو تفاتم نعود مت بحالام بيهون يهولتو كلل كفتنيا أمراروش نانديهم يفدرال بدايوش منستر على فيوش النبالمياوش كتش بلن بمن نجاجر بسالت أنا منجد بمن نجاجر اللباتي هنا اللبلن يعني ناتشوني مفتيها الصابوش لاي مدرسة اتشن باند ملكوس النايو تلك سكيت النا دلنو بلن نوم النايو كزي شكر بزو من نمارا چونا گرو چال زيلا درسان سننائي اندام مرا ايهن شكر لمفتات سمم من نتلاي مدرسة اتشن تلك دلنو دلم ميسنيو نگر بينو كاهم بوالا كمنم بلاي يسو هيوتن دايتفا يسو دمت بكنتون دايفاس يعني لما التادق سيبال زيد رجالة مدرسة اتشن تلك مرتان دلنو باندبو كل دمو سننايو زاري لاي هونن سننايو بتلي زاري لاي هونن تلك مدكات من دان لبن من نقنا زببت إلا تمنو بيينو ما سبو إيه چقر عند تفتر كتش بلو من نقاقر بكورتا جنة توايتو مفتاد بيچال نورو زاري يدرس نبس من منت لاي زاري السرامت سمن زد انيامت لاي بندرس نورو بزو هيوت مادرف بزو ودمت مادان يچال نبه نقرقن كراساتشن كامرا هودكا مبلو تفادم مبلو ستت إيه جيزي مبجتو واغاس كفلونا هزبون واغاس كفلونا سلزي يزاريون يدرس نبت درجة ساي بزيانة تولت ملكون ومايو دلمنا نقرب قرن دقمو تلق تمهرتن منا قنبت يوروميان ناسو مالي كلل بيشاسان ده قرم تلق تمهرتن منا قنبت درجة نبيين ماسبو كذي باللفة يورميانا يسومالي هزبوش يتيوبيا هزبوش فبزو ملكوية تساسر يتواهدن هزبوشنا يسومالينا يورمو هزبوش دمو كذزا وهدة تاتشو عندنا تاتشو كذام يباسا قوانقوان ميقارو باهل ميقارو هايمانو تيميكوارو كلو نقراتشو عندنا تمساسا هزبوش ناتشو يتوالدو فبزو ملكو يتساسرو هزبوش ناتشو نقرقن كجاتشن وطو يدهنتو چكر بيشاساي هون اكي امرار مستد بالمشالاتشن تقبيون امرار مستد بالمشالاتشن بزو چكروش درسوار كان لفو ستاتاتشن انا تفاتاتشن تمرن يهولتو هزبوش عبرونت انا عندنت بلمات يتتناكرن ديهد قام بوالا مسراتو اجبتا مسفلاجي نوساين زاري درس نبت دمبر يسومالي كلل دمبر كزي وديانو يوروميا وروميان كسومالي ميليو دمبر كزي وديانو بلو مالتو منالبات لاستدادراوي دمبر من نابج كالبر بستكر لما الناس فافاتشو مسرات لماتوش نديامج لا استدادر اندامج دمبرن من نابج كالبن بستكر بهزبوش مهاكل مجيوم بيون دمبرن ما بجت عيشا ميتا سبا ما يدن سلزي دمبرن زاري سللي سنلي يهزبوش عبرون نتن ورومو سوماليوست هيدون دينور سوماليوم وروموست اندينور هيوتون انديمارا يعني لما قدر أيدلنا. زاري يتسمع مانبت سمم منت دمبرن سلند لي لماتن لماسفافات أسترادرون لماتناكر إيهن لما لي سيبال بيشان زاري درس نبت قردائي عند نقر بيهون وان ناونا تلقو سراغن كفيتا چنيالو ننجي هزبوش يبلت اونو تتناكرو عند هونو تواهدو
لينورو زلاكي سلام ليمتا كهونه لزمانات لما تنرغو ينورو هزبو سلهونو يلما تنسرا مسرات هيو تاچون ديك اير نورو اچون ديك اير مادرد تلقونا واننيو سران يه كمان نمبلاي يوروميانا سومالي بيراي كلاي منغست يبيسراتشن نا السونو زلاكي مفتلي عمتاي ميشلو يه هزبوچن هيوت مكا يرسنشن بيچان نا لزي تتناكرن كوديو لك اهم بجمرنو اينات سمم منت يحساب عندنت مقبابات مسراتو جيبتا مسفلاقين ودفيتن بيهو لنيا لنيا عنداندي وردتو مسلو ميتاية بزيه زمن بهايان دنياو قبل زمن انت وليا فكبل اللي انت فكبل اللي بميل بسنزر مريت لاي مدقاجت مدقالات كبور يهونو يسو هيوت بكنتو بتانا نگر انديال في مدرقو بأونات والله چنم من نافربت كستاتنا ننجي بسومالينا بوروميا محاكل ياللو يگجت من نشانا چو تبلو ميبالو اكاوا بيوچنم قابلنا منم يتلي ما ادن يتلي ريسورس ياللو اكاوا بيوچنم درق مريدنا بدرق مريد لا متبقان اگر علن متبقان لهولاچنم متمچ متبقان اگر يالن بترا سنزر وماي مولا مريد لا بزي كفله زمن بسلطنه بكفله زمن بندي عينت لا بندي عينن نگر حزبون ديناقور كزام بباسه لا ادغان يدرك مدرغو باونت هولاچنم منافربت يي كاون بوالا اندايدگم የያንዳንዳችን ናችን የመሪዎች የአመራሮች ቁርጠኝነት እጅግ በጣም አስፈላጊ ነው። ዛሬ በድንበር አካባቢ ላይ የሚመረተው የጦር መሳሪያ ወይም የጦር መሳሪያ ያመረቱ ማራገፊያ የሚያረጉነን አምራች ኃይሎች ካሁን በኋላ ምርት የሚመረጥበት እንጂ በኦሮሚያና በሶማሌ ድንበር አካባቢ ላይ የጦር መሳሪያ እንዳሽን የሚመረጥበት እንዳይሆን በልማት ቀይረን ይህ የጦር መሳሪያ የሰው ልጅ ክቡር የሆነ የሰው ልጅ ህይወት የሚያጠፋው የጦር መሳሪያ ማጥፋት አለብን። ያን ልናጠፋ ምን ይችላል? በፖሊስ ኃይል سنቆጣጠር سنከታተል ሳይሆን ልማትን ሳተን سنገኝ ኩራ ተለማ እንዳረጋግጠ በመኩራችን ደግሞ ሁለቱም ወንድማማች ህዝቦች ባማይራዋ ነገር ወነተ መሬት ኦሮሚያ የመሬት ችግር የለበት ሶማሌ የመሬት ችግር የለበት በግልጽ እንደነገር ማለት ኦሮሚያም በቂ መሬት አለው ሶማሌ በቂ መሬት ብቻ ሳይሆን ከዛ ካለው ሶማሌ የበለጠ መሬት አለ ስለዚህ በመሬት ባልሆነ በትንሽ ቀበሌ ከለከለ ቀበሌ ሰው ደም ማፍሰስ ማለት ከዚህ በፊት ሆናል ካሁን በኋላ ግን እንደማይሆን እናረጋግጣለን። ስለዚህ የሚያሳፍር ነገር ነው ኦሮሞ ሶማሌ ከጋጨ ተብሎ ሞራል ማይሰጥ ቶክስ ሞራል ማይሰጥ ውጊያ ሁለቱ ወገኖች አባት እና ሁለቱ ወረዳ መስተዳድሮች ተላቁና ተናሹ የሁለቱ ድንበር አከባቢ ተላቁ የዚህ ወረዳ ሊቀመንበር ነው ተናሹ ደግሞ የዚህ ወረዳ ሊቀመንበር ነው የሚጣላው ይሄን ነው ማለት ነው። ይሄ በተጨባጭ የተረጋገጠ ነው። ተናሹ በአንድ ወረዳ ሊቀመንበር ነው ተላቁ ደግሞ የኦሮሚያ ወረዳ ሊቀመንበር ነው ማለት ነው። ይሄ ህዝብ ነው እየተጣላ ያለው። ስለዚህ የሚያጣላው ያው ራሳችን አለመስራት ነው። ሰራና ይሄንን ስለዘገየ ነው ማለት ነው። ስለምነቱም ከዚህ በፊት ብንደርስ ኖሮ ይሄንን ህዝብ አይሞቱ ነበር የሚል አመለካከት ነው ያለኝ ማለት ነው። ስለዚህ እኔ ማረጋግጠው የሶማሌ ህዝብ ኦሮሞን እንደ ጥራት አያይም። ወንድሙን ጠባብ አማራ
ወይ በግለሰብ ደረጃ ካልሆነ በስተቀር በተለይ በዚህ ድንበር ላይ ሲነገሩ የነበረ በሁለቱም በኩል ያለ በዚህም የሚሄዱ የነበረ በተለይ በኩል ሲጠቀሙ የነበረ ክራይሲሶች የዛሬ አጀንዳው እንደ አባቃለት እነት አለ በዚህም ሲነገሩበት የነበረ ራሱ ተከፋፍሎ አንድ አንተ ወደ ሶማሌ ሄድ አንተ ወደ ኦሮሚያ ሄድ ብሎ ሲነገሩ የነበረ ዛሬ ይሄ ነገር አቆሞታ ማለት ነው። ከዛሬ በኋላ ሁለቱም ህዝቦች በልማት ማስተሳሰብ በተለይ የከዚህ በፊት የነበረው የሁለቱ ክልል ለልማት የቆመው መዋቅር ድጋሚ በማምጣት ከኦሮሚያ በሶማሌና ከፌደራል በኩልም ባጀት ተመድቦ በሁለቱ አክባቢ ያለ የውሃ ችግር መሰረት አለበት። ውሃ በተለይ ውሃ ሁለቱን አክባቢ ያሉ ድንበሮችን ለየት ባለ መንገድ ሁለቱን ውሃ ማግኘት አለበት። ሁለቱን የሚያሳስብ የልማት ውሃ በተለይ ለውሃ ያተኮረ ልማት መሰረት አለበት። ኦሮሚያ በኩል የሚኖሩ ሶማሌ ያሉ በእኛ በኩል የሚኖሩ ኦሮሚያ ተናጋሪ ያሉ ሁለቱም ወንድማማች ህዝቦች ባሉበት መብታቸው ተከብሮ መልማት አለበት። በተለይ በጣም የሚያሳዝነኝ አንዳንድ መስተዳድሮች በሚያደርጉት ጠባብነት ምክንያት ራሱ ህዝቡ ተወያይቶ ሲፈታም የነበረው ሲሆን ማለት ነው። ስለዚህ ያለፈው አልፏል። ካሁን በኋላ በእኛ በኩል ይሄንን የደረስነውን ስብለት ማፍረስ የሚሞክር ወይንም ሌላ ረብሻ እንዲያመጣ የሚሞክር እንደ አልሸባብ ወይ እንደ ጸረ ሰላም ማገር እንፈጀው ማለት እውነት ለመናገር ብዙ ነገር ይጠበቀናል። በተለይ ልማቷ በተለይ መንገድ ይጠበቀናል። ብዙ መንገድ ለመስራት በሁለቱ በኩል በመንገድ በልማት በማገናኘት ይጠበቀብናል። በራሳችን ልክ ለማቃል እንገባ። እኔም በራሴና በክልሉ ህዝብ ስም ቃል እገባለሁ። አመሰግናለሁ።